ستورم بودي سبري بطلية يمع لوندو جناسي توجيك الرب بودي سبري كيتم تريدي ستورم بودي سبري كيتم أستاذ أبو بكر أحمد لدسي كتما 30 مليون بربلا يميك مد يهكم الناقوس هاقوس دقافة درقو بمسراق واللقاء يتكسة تاون تقاه تكتلو بورومي أكبابي وچم هكا تكسة كسة جوهر محمد أهو اللي يتفتر لالو قجت من قستن تتأياك يدرقوال عند شي هلات متو إيراني عويان تماروج من مرزات شو بسما فيفا با إيتوبيا بروكتاستينج كوبريش لي كباد قدات اندامي تلب ماستاوك السلام عليكم ورحمة الله وبركاته يا بلال مرجات جنرال كمرجات شوقي ما مهمرني قدامي ودار الرجنة ومرجات النامرة أستاذ أبو بكر أحمد لدسي كتما 30 مليون بربلاي يميك جمعتي هك من نام الجل جا قصا قص دقة فاد الرجو بس منو يا هجراتن كفل بنا برو تورنت كفتنا ودمتي استنا قدونا كأجرابوس كل لوج سايكر تمامي وتشل مي استنا قدو لدسي كتما ريفرال هوسبيتال ك 30 مليون بربلاي يميهون يا هكمنا قصاقوسن دقاف تدرقوال دقافو يا مسلمون ايدي امريكا سبايا واغل قلوت درجت بماس تبابرنو يتدرقو فاوستاز ابو بكر احمد اما كاينينا تيا تغنو يا هكمنا مقل يا قصاقوس دقاف يدسي كتما كانتبا اتو ساموئيل مولالينينا يتينا تبقى منستر كافتنا مكاري دكتر دانيل غابرا ميكيلنا للو تشالافيوش بتا غنو بات استاز ابو بكر احمد دقافو نابركتوال يتدرقو دقاف يتليايو يا هكمنا قصاقوسوشنا مدهانيتو ጭን ያካተተነው ኡስታዝ አቡበከር አህመድ ላደረጉት ድጋፍ የደሴ ከተማ አስተዳደር ጋቢ በማልበስ ምስጋናቸውን ገልጿል። ከዚህ ቀደም ለሐላባ ዞን ከ25 ሚሊዮን ብር በላይና ለአፋር ክልልና ለኮምቦልቻ ከተማ በተመሳሳይ ከ30 ሚሊዮን ብር በላይ የሚገመቱ የህክምና ቁሳቁሶች ድጋፍ ማድረጉን የሚያስታውስ ነው። የሙስሊም አይዲ አሜሪካ ሰባይ አገልግሎት ድርጅት በተለያዩ ሀገራት የተለያዩ ድጋፎችን ያደረገ እንደሚገኝ የሰባይ አገልግሎት ድርጅት እንደሆነም ይታወቃል። በምስራቅ ወለጋ የተከሰተውን ጥቃት ተከትሎ በኦሮሚያ አካባቢዎች ሁከትም ተቀሰቀሰ። በምዕራብ ኢትዮጵያ በምስራቅ ወለጋ ዞን የተቀሰቀሰው ሁከት ተከትሎ በተለያዩ የኦሮሚያ አካባቢዎች በሚገኙ ትምህርት ቤቶችና ዩኒቨርሲቲ ቅጥር ግቢ ውስጥም ተቃውሞ መቀስቀሱን ተሰምቷል። በምስራቅ ወለጋ ዞን ቂዊና ጊዳ አያና ወረዳዎች ዳር 25 እና 29 በደረሰው ጥቃት በርካታ ንጹሃን ዜጎች የሞቱ ሲሆን በሺዎች የሚቆጠሩ ደግሞ ተፈናቅለዋል። ጥቅምት 25 እና 29 በተካሄደው የሁለት ቀን ጥቃት የኪርሙ ወረዳ ፍርድ ቤት ዳኛ በርካታ ንጹሃን ዜጎች መገደላቸውና ከ350 ሺህ በላይ የሚሆኑ የኪርሙ ወረዳ ኗሮች መፈናቀላቸውን አዲስ ስታንዳርድም ዘግቧል። የሁለቱ የኦሮሚያና አማራ ክልል መንግስታት እንዲሁም የፌደራል መንግስት ለተዘገበው ሁከት በጥብጥ በዝምታ መቆየታቸውን ባሳለፍነው ቅዳሜና እሁድ በተፈጠረው ሁከት ምን ያህል ሰዎች ሰለባ እንደሆኑ የግጭቱ ምንነት ምን እንደሆነ ማን እንዳስነሳው ለማወቅ አስቸጋሪ እንደሆነም ተነግሯል። ሆኖም የዜጎቹ ጥቃት ተከትሎ ከኦሮሞና ከአማራ ብሔር ተወላጆች የተውጣጡ አክቲቪስቶችና የማህበራዊ ሚዲያ ተጠቃሚዎችም ብስጭታቸውን ገልጿል። በትላንትናው ዕለት በኦሮሚያ ክልል ከተሞች በሚገኙ በርካታ የሁለተኛ ደረጃ ትምህርት ቤቶችና ዩኒቨርሲቲ ተማሪዎች ተቃውሞም አድርጓል። በዚህም በሰላማዊ ሰዎች ላይ የሚደርሰውን ተደጋጋሚ ጥቃት የሚያወግዝ የተቃውሞ መልእክትም ሲያስተላልፉ ተደንጧል። ተቃውሞ በዛሬው ዕለት ቀጥሎ ሙሏል የተባለ አዲስ ስታንዳርድ ዘገባ ማመላክቷል። በአዲስ አበባ የዋቁጉቱ ትምህርት ቤት መምህራን ለአዲስ ስታንዳርድ እንደተናገሩ ዛሬ ማለዳ ተማሪዎቹ በንጹሃን ዜጎች ላይ እየደረሰውን ጥቃት ያወገዙ ሲሆን ተቃውሞን ካሰሙ በኋላ የመማር ማስተማሩ መርሃ ግብርን አቋርጠው ወደ ቤታቸው ሄደዋል ብሏል። በተጨማሪ ዛሬ ማለዳ በአዳማ ሳይንስ ቴክኖሎጂ ዩኒቨርሲቲ የሚገኙ ተማሪዎች ተቃውሞ ያሰሙ ሲሆን ሆኖም በፖሊስ መበተናቸው ተሰምቷል። በተመሳሳይ የሚዛን ቴፒ ዩኒቨርሲቲ በነቀምት በመስራቅ ወለጋ አምቦ በመራብ ኦሮሚያና በባሌ በደቡብ መስራቅ ኦሮሚያና በሌሎች አካባቢ የሚገኙ ሁለተኛ ደረጃ ትምህርት ቤቶችና ዩኒቨርሲቲዎች ተቃውሞ መደረጉን ተነግሯል። በአዲስ አበባ የኮተቤ ሜትሮፖሊታን ዩኒቨርሲቲ ተማሪዎች ተቃውሟቸው ማሰማታቸው ባይችሉም ጥቁር ልብስ ለብሰው መምጣታቸውና ቅሬታቸው ማሰማታቸው ዘገባው አክሏል።
جوهر محمد اهون لاي يتفطر لالو غجت منغستن تطياق ادرغا بوليتيكانيا نا اكتيفيست جوهر محمد بماهبراوي تسسر غصو لاي باسافرو صوف بوروميا اتقالاي ترمس وستنه تشاله سيون بيسامنتو بمتوچ يميقطرو سوي سيغدلو بمليونوچ يميقطرو دمو بيتنا ارشاچو ودموال بلوال يتاتقو ميليشاوچ مندروچن يفلغو سيزرفو سوالبا اوروپنانو جيتوچ نا هيليكوپتروچ چاله ليو بسلاماوي سووش لاي يا بومب زناب اندميازامبوم تقوموال كازي ግርግር በፊት ብዙዎቻችን የፖለቲካ ልዩነቶችን በሰላማዊ መንገድ በውይይትና በድርድር እንዲፈቱ መክረንና ተማጽነን ነበር ያለው አክቲቪስቱ ለመስፋት ፍቃደኞች አለመሆናቸውና በመክተኩ ወታደራዊ ዘዴዎችን መምጣታቸውንም አንስቷል። ከአራት አመት በኋላ የመረጡት መንገድ ውድቀት ብቻ ሳይሆን ሁኔታዎችን አባብሶታል ሲልም አክሏል። ይህ ሰላማዊ ዜጎችን ማነሳሳትና የጦር መሳሪያን ማስጠንቀቅ ያጋራ ግጭት እንዲፈጠር አድርጓል ያለ ሲሆን መንግስት ሁኔታዎች መቆጣጠር እንደማይችልና እንደማይፈልግ ግልጽ ነው ሲሉም ተችቷል። ጆሃር አክሎም በሚያስገርም ሁኔታ በስልጣን ላይ ያለው አካላትም አሁን ልክ እንደባለፈው ሳምንት የተሞከረውና የከሸፈውን ወታደራዊ ጀብደኝነት መቀላጠፋቸውን ገልጸው የአካባቢው ሰላምና ጸጥታ ለመመለስና ፖለቲካዊ መፍትሄ ለመፈለግ ፍቃደኛ አይደሉም ብሏል። በዚህም አሁን ላይ የተከሰተ ያለው ሞት ውድመትና መፍረስ መንግስት ተጠያቂ እንደሚሆን የገለጸ ሲሆን ለዚህም ሲባል የሀገር ውስጥም ሆነ የዓለም አቀፍ ጫናዎች መንግስት ጊዜ ሳይወስድ ለውጥ እንዲያመጣ ጫና መፍጠር አለባቸው ብሏል። ከሰሞኑን በወለጋ አዲስ በተቀሰቀሰው የንጹሃን ጥቃት በርካታ ሰዎች ቤተሰቦቻቸውን ወዳጆቻቸውን ያጡ ሲሆን በዚህም ነዋሪዎቹ ሰቆቋቸውን በማሳማት ላይ እንደሆኑም ይነገራል። ይህ ጭፍጨፋ በተመለከተ በርካቶች በማውገዝና መንግስት አልባነት እንዲሰማ ቢጠይቁም እስካሁን ከመንግስት የተሰጠ ምላሽ ግን የለም። በመስራቅ ወለጋ ንጹሃን ዜጎች ላይ የደረሰውን አሰቃቂ ጭፍጨፋ አስመልክቶ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በዛሬው ዕለትም ጋዜጣዊ መግለጫም ሰጥቷል። በህገወጥ የማዕድን ስራ ከ2000 ግራም በላይ ወርቅና ከ2 ሚሊዮን ብር በላይም ተያዘ። በአዲሱ የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት ህገወጥ የማዕድን ስራ ጋር በተያዘ ከ2000 በላይ ግራም ወርቅና ከ2 ሚሊዮን ብር በላይ በጥሬ ገንዘብና የጦር መሳሪያዎች መያዛቸውም ተገለጸ። የክልሉ የመንግስት ኮሙኒኬሽን ቢሮ እንዳስታወቀው 2260 ግራም ወርቅና 3 የወርቅ መቆጠቢያ ማሽን፣ 2 ክላሽ፣ 1 ሽጉጥ ከ76 መሰል ጥይቶች ጋንዲሁም ከ2 ሚሊዮን ብር በላይ ፖሊስ በኤግዚቢሽንነት መቆጣጠሩንም አስታውቋል። በክልሉ ምዕራብ ኦሞ ዞን ቢራ ወረዳ በሚፈጸመው ህገወጥ የማዕድን ምርትና ግብይት ለመቆጣጠር ድንገተኛ ፍተሻ ተደርጎ የተለያዩ ማዕድን ውጤቶች መሳሪያዎችን መገኘታቸው ተጠቁሟል። ከጉዳዩ ጋር በተያያዘ 21 ሰዎች በቁጥጥር ስር መዋላቸውን ምርመራ መጀመሩም ታውቋል። የቢላል መረጃችን አሁንም ለቀጠለ ነው። የሰይ ህወት አጥፍቶ ለ18 ዓመት ተሰውሮ የነበረው ግለሰብ በቁጥጥር ስር መዋሉም ተነገረ። በመቅደላ ወረዳ ኮብሬ 23 ቀበሌ ጌታ ወንዲፍራው አበባው የተባለ ግለሰብ ግንቦት 7 በ1997 በቂም በቀል ተነሳስቶ የአንድ ግለሰብ በዱላ በመደብደብ ህወቱን ማጥፋቱን ተከትሎ ከአካባቢው ተሰውሮ ለ18 ዓመትም ቆይቶ ነበር። ሆኖም ህዳር 16 በጋምቤላ ክልል ሜጂጋ ዞን ጎንደር ወረዳ በቁጥጥር ስር መዋሉን የመቅደላ ወረዳ ማስታውቋል። የወረዳ ፖሊስ ጽፈት ቤት ፖሊሶቹ ወደ ጋምቤላ ክልል በመላክ ትላንትና ወንጀሉን ወደ ፈጸመበት በመቅደላ ወረዳ በማምጣት በህግ ቁጥጥር ስር እንዲውል ማድረጉን ከወረዳ ኮሙኒኬሽን ያገኘነው መረጃ ማመላክቷል። FIFA በኢትዮጵያ ብሮድካስቲንግ ኮርፖሬሽን ላይ ከባድ ቅጣት እንደሚጥል አስታወቀ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኳታር ዱሃ እየተካሄደ የሚገኘውን የዓለም ዋንጫ በቀጥታ እንደሚያስተላልፍ ከተፈቀደለት ጨዋታዎች ውጪ መቅረቡን ቅጣት እንደሚጠብቀው FIFA ገልጿል። ብሔራዊ የቴሌቪዥን ጣቢያ ኢቢሲ 2 ሳምንት የሆነውን በኳታር እየተካሄደ የሚገኘውን የዓለም ዋንጫ ውድድር ሁሉንም ጨዋታዎች ለተመልካቾች እንደሚያቀርብ ሲገልጽ እንደነበረም ይታወሳል። ነገር ግን ለማቀፍ የእግር ኳስ የበላይ አካል FIFA ቃል አቀባይ የቴሌቪዥን ጣቢያዎች ለተመልካቾች እንዲያቀርብ የተፈቀደለት የተወሰነ ጨዋታ መሆኑን ሆኖ ሳለ ከዚህም ውጪ ውድድሮችን አስተላልፏል ሲልም ለቢቢሲ ተናግሯል። ይህ እንዲያስተላልፍ መብቱ ከተሰጠው ጨዋታ ውጪ ነፃ በሆነ ስርጭት ማስተላለፉን ከኢቲቪ በኩል ለተመልካቾች በማቅረብ ከFIFA ጋር የገባውን ውል በግልጽ የሚጥስ ነው ሲልም ቅሬታ ተገልጿል። በዚህም ሳቢያ የዓለም ዋንጫ ለተመልካቾች እንዲቀርብ FIFA ከኢቢሲ
ከፖሊሲ ጋር የገባውን ስምምነት ማቋረጡንም ገልጿል። በብሔራዊ ቴሌቪዥን ጣቢያ ላይ ጠንከር ያለ እርምጃ ለመውሰድ እየተዘጋጀ መሆኑንም ቃል አቀባዩ ተናግሯል። ሆኖም ዓለም አቀፍ የእግር ኳስ ማህበር ፊፋ በኢቢሲ ላይ ወስዳለው ስላለው እርምጃ ምንነት ከመግለጽ ግን ተቆጥቧል። ፊፋ ይህንን ቢል ኢቢሲ የኳታር ዓለም ዋንጫን አንዳንድ ጨዋታዎችን እያስተላለፈ እንደሚገኝ ለመረዳትም ተችሏል። ፊፋ ለኢቢሲ እንደገለጸው የዓለም እግር ኳስ ውድድር የማስተላለፍ ከተለያዩ የቴሌቪዥን ጣቢያዎች ጋር ከስምምነት ደርሶ ፍቃድ የሰጠ ሲሆን ከዚህም ውጪ ጨዋታዎችን ማስተላለፍ ግን አይችልም። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ፊፋ ስለሰጠው ማስጠንቀቂያም ሆነ ቅጣቱ አስመልክቶ እስካሁን የሰጠው ምንም አይነት ምላሽ የለም። በባህረ ሰላጤ ሀገር ኳታር እየተካሄደ ያለው የዓለም እግር ኳስ ዋንጫ ውድድር በዓለም ዙሪያ በቢሊዮኖች የሚቆጠሩ ሰዎች በቴሌቪዥን አማካኝነት እየተከታተሉ እንደሆነም ይታወቃል። ሳውዲ አረቢያ የ2027 የኢሲያን ዋንጫ ልታዘጋጅ ነው። ህንድ ጨረታዋን ካቋረጠች በኋላ ሳውዲ አረቢያ የ2027 የኢሲያ ዋንጫ ልታዘጋጅ መሆኑን ተሰምተዋል። የኢሲያ የእግር ኳስ ኮንፌዴሬሽን ትላንት ባወጣው መግለጫ ሁሉም የህንድ እግር ኳስ ፌዴሬሽን ከአስተናጋጅ ምርጫ ሂደት ራሱን ማግለሉንም አስታውቋል። ይህም የኢሲያ ዋንጫ ለማዘጋጀት ጥቅምት ወር ላይ ከህንድና ሳውዲ አረቢያ የወጡ ጨረታዎችን ተመርጠው ነበር። ሆኖም አሁን ላይ ህንድ ከጨረታው ራሷ ማግለሏን ተከትሎ ሳውዲ አረቢያ የ2027ቱን ውድድር ለማዘጋጀት ብቸኛዋ እጩ ሆናለች። የ2023 የኢሲያ ዋንጫ ደግሞ ቻይና ከአዘጋጅነቷ ማግለሏን ተከትሎ በኳታር ይካሄዳልም ተብሏል። አሁን ላይ እየተካሄደ ያለው የዓለም ዋንጫ የምታስተናግደው ኳታር የኢሲያን ዋንጫ ሁለት ጊዜ ማዘጋጅታለች። ዜናዎቻችን አሁንም እንደቀጠሉ ነው። የሱዳን ወታደራዊ መሪዎችና የሲቪል ማህበረሰብ አባላት ስምምነት ተፈራረሙ። የሱዳን ወታደራዊ መሪዎችና የሲቪል ማህበረሰብ አመራር አባላት ሀገሪቱ የተከሰተውን ከፍተኛ ቀውስ ለማብቃት ያስችል የተባለውን ስምምነትም ተፈራርመዋል። አንዳንድ ተቃዋሚዎች ግን ስምምነቱን አልተቀበሉትም። በሱዳን እንደ ጎርጎሮሳውያን አቆጣጠር በጥቅምት 2021 በተካሄደው መፈንቅለ መንግስት ስለ ጀኔራል አብዱልፈታህ አልቡርሃን ስልጣን ጋር ከያዙ ወዲህ በሀገሪቱ የሲቪል አስተዳደር እንዲመሰረት የሚጠይቁ በርካታ የአደባባይ ተቃውሞ ሰልፎችም ተደርገዋል። በዚህም ቢያንስ 121 ሲቪል መገደላቸውም ይታወቃል። ዛሬ በሲቪል ማህበራትና በወታደራዊ አገዛዝ መካከል የተደረሰው ስምምነት በሱዳን ከአንድ ዓመት በላይ የዘለቀውን ቀውስ እንዲያበቃ ያስችላል ተብሏል። በሱዳን መፈንቅለ መንግስት ከተካሄደ በኋላ የሀገሪቱ ሲቪል ማህበራት ከወታደራዊ መንግስት ጋር የሰላም ስምምነት ለማድረግ ሲወዛገቡም ቆይተዋል። ዛሬ ስምምነቱን የፈረሙት በወታደር በኩል ኮማንደር መሐመድ ሐምዶ ሲሆኑ ከበርካታ ሲቪል ማህበራት መካከል ታዋቂው የነጻነትና ለውጥ ኃይሎች እንደሚገኙበትም አጃንስ ፍራንስ ፕረስም ዘግቧል። ስምምነቱን ተከትሎ አደባባይ የወጡ ሰልፈኞች ሲያለቅሱ እንደተስተዋሉ የዲዩብሊው ዘገባም አመላክተዋል። የቱርክይ ሰው አልባ ተዋጊ ጀት ለመጀመሪያ ጊዜ በረራን ጀመረ። የቱርክይ ሰው አልባ ተዋጊ ጀት የመጀመሪያውን በረራ በቅርቡ እንደሚያደርግ ማስታወቁም ይታወሳል። በሪፖርቱ መሰረት ከዚላማ የሚል መጠሪያ ያለው ሰው አልባ ተዋጊ ጀት በሰሜን ምዕራብ ተዲርኪ ግዛት ውስጥ በሚገኘው የአየር ማረፊያ ጣቢያ የመጀመሪያውን የመሮጫ መንገድና ራሱን የቻለ የታክሲ አገልግሎት ሙከራም አድርጓል። የባይሪክ ቴክኖሎጂ ኦፊስ ባሳለፍነው ሳምንት የመነሻ ፈተናውን ከጨረሱ በኋላ ከዚላማ መሬት ላይ ማቆየት በጣም ተቸግረናል ሲሉ በትዊተር ገጻቸው ላይ ማስፍሯል። ፈጣኑ ሰው አልባ አውሮፕላን ከዚላማ በዝግታ ለሚንቀሳቀሱ የስለላና ሚሳኤል ተሸካሚ ድሮኖች ከፍተኛ አቅም እንደሚሰጥም ተናግረዋል። 1200 ኢራናውያን ተማሪዎች መመረዛቸውም ተሰማ። በመላው ሀገሪቱ ሊካሄድ በተዘጋጀው ሰላማዊ ሰልፎች ዋዜማ በኢራን ውስጥ 1200 ዩኒቨርሲቲ ተማሪዎች በምግብ መመረዛቸውና መሞታቸውን ዊዴይሊ ቴሌግራፍም ዘግቧል። በካራዝሚና በአንካራ ዩኒቨርሲቲዎች የሚገኙ ተማሪዎች እንዲሁም ሌሎች አራት ተቋማት የተሰጣቸው ምግብ በአካባቢው ጎዳናዎች ላይ በመወርወር ተቃውሟቸውንም ገልጿል። የሀገሪቱ ብሔራዊ የተማሪዎች ህብረት በበኩላቸው ባለስልጣናት ሆን ብለው ሰዎችን መርዘዋል ሲሉም ከስተዋል። ባለስልጣኑ በምላሹ ክስተቱ በውሃ ወለድ ባክቴሪያ የተከሰተ ነው ሲሉም ተናግሯል። በተለያዩ የተጎዱ ዩኒቨርሲቲዎች ውስጥ የሚገኙ ክሊኒኮች ለድርቅና ሌሎች ተያዥ የምግብ መመረዝ ምልክቶችና ለማማከር የሚያገለግሉ አቅርቦቶች እንደሌሉም ተናግሯል። ይህም መመረዙን ሆን ተብሎ የሀገሪቱ የተቃውሞ እንቅስቃሴ ለማደናቀፍ የተደረገ ስልት ሊሆን እንደሚችል የአረብ ኒውስ ዘገባም አመላክቷል። ይህ ክስተት የተከሰተው በሀገሪቱ በነገ ዕለት ለሶስት ቀናት የሚውል የሀገር አቀፍ የስራ ማቆም አድማ ሊጀመር ባለበት ወቅት ሲሆን ይህም ህዝባዊ ጫናን በአገዛዙ ላይ እንዲያጠናክርም አድርገዋል።
በመጨረሻም ሰሜን ኮሪያ የደቡብ ኮሪያን ፊልም አስተዋውቋል ያለቻቸውን ታዳጊዎች በሞት ቀጣች። የሰሜን ኮሪያ መንግስት የደቡብ ኮሪያን ፊልም አስተዋውቋል ያለቻቸውን ሁለት ታዳጊዎች በሞት ቅጣት መቅጣቷም ተገልጿል። የእንግሊዙ ዴል ኤክስፕረስ ጋዜጣ እንደዘገበው የአካባቢው ነዋሪዎች ከተፈረደባቸው በኋላ የ16 እና የ17 ዓመት ዕድሜ ያላቸው ታዳጊዎች ሲገደሉ በግዳጅ እንዲያዩም ተደርጓል። እንደዘገባው ከሆነ የሞት ቅጣቱን የተከወነው ባለፈው ጥቅምት ወር ቢሆንም ግድያው የሚያሳየው መረጃ የወጣው ግን ባለፈው ሳምንት ነበር። ሌላም ታዳጊ እንጀራ እናቱን በመግደሉ በሞት የተቀጣ ሲሆን ባለስልጣኑ ወንጀሉን እኩል ተደርጎ ይወሰዳል ብሏል። ግድያው እንዲያዩ የተደረጉ ነዋሪዎች የግድያውን ዘግናኝነት መናገራቸውን ጋዜጣው ዘግቧል። በሞት የተቀጡ ሁለት ወጣቶች ፊልም የያዙ ሲዲ ሊሸጡ ሞክረዋል ሲባል የሰሜን ኮሪያ መንግስት እነዚህን የሚሸጡ ሰዎች የሚጠቁም ሰው በህዝቡ ውስጥ በማሰራጨት ምክንያትም ታዳጊዎችን መጥመድ ውስጥ ሊገባው እንደቻለም ተይዟል። ሰሜን ኮሪያ የደቡብ ኮሪያን ፊልም በግዛቷ የሚታይ ከሆነ በወጣቱ ትውልድ ላይ ተጽዕኖ ሊፈጥር ይችላል የሚል ስጋትም አላት። በሰሜን ኮሪያ የደቡብ ኮሪያ ፊልም ማሳየት የሚያስጠነቅቅ የሚያሰድድ መሆኑም ተዘግቧል። ነገር ግን የደቡብ ኮሪያ ፊልሞችን ሲያከፋፍልና ሲሸጥ የተያዘን በሞት እንደሚቀጣም ተነግሯል። ለሰዓቱ ያዝንላችሁ መረጃ ይሄን ይመስል ነበር። ከቀሪ ብላል ቲቪ ፕሮግራሞች ጋር ሰላም አሌይኩም ወራህመቱላሂ ወበረካቱ።